ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም በትዊተር ገጻችን ያገኛሉ። የተለያዩ መረጃዎችን በቀላሉ ያገኛሉ። ቢስሚላህ ሰላም አለይኩም ወራህመቱላሂ ወበረካቱ። እየተከታተላችሁ ዛሬ ይሄን ቀመን ይሄን ማለት መለከቱ ወጣ በነጃሺ ስም ሊሰራ የነበረ ተቋም ወይም ደግሞ አፍሪካ ህብረትም ይሉት የስሙ ጉዳይ የሚያጨቃጭቅና ወይም ደግሞ ንትርካምቶ የሚያለያይ አለመሆኑን ያሳየንበት እለት ነው። ማንንም ይሁን ማን ግን ቦታው እዚ ላይ መስጊድ ሆኖ መሰራት ነበረበት። እዚ ቦታ ላይ ከተቀበለ በኋላ በመጅሊሱም ይሁን በህዝበ ሙስሊሙ ዝምታ አንዳንድ ሽኩቻዎች እየተነሱ ነበር። ከሌላ ሃይማኖት ተከታይ መምህሮች የተነሱ ሐሳቦች ነበሩ። ሐሳቡ ምንድነው? እዚ ከጀርባችን የሚገኘው ሚካኤል ቤተክርስቲያን 100 ሜትር በማይረቅ ወኔታ መስጊድ እንዴት ይሰራል የሚል ሐሳብ ነው የተነሳው። ብዙ ጊዜ እንደዚህ አይነት ሐሳቦች መስጊድ ሲሰራ ነው የሚሆነው። በአብዛኛው ግን ቤተክርስቲያኖች ከመስጊድ ኋላ የተሰሩባቸውን ቦታዎች ማንሳት እንችላለን። አንዋር መስጊድን ጨምሮ፣ ደጀን የሚገኘውን መስጊድ ጨምሮ ሌሎች በርካታ ቦታዎች አጠገቡ ከቤተክርስቲያን አጠገብ መስጊድ በሚሰራበት ጊዜ ማሻአላህ ይባላል። ይሄ መቻቻላችን ማሳያ ምናምን ሲሉ የምናያቸው ሰዎች ነገር ግን ቀድመው ጊዜ ኖሯቸው የሰሩና ተተኪ ቦታ በነገራችን ላይ ይሄ ቦታ ከርቸሌ በነበረ ጊዜ መስገጃ የነበረ ቦታ ነው። መስገጃ ቦታ ምትክ ሳይሰጠው ለቤተክርስቲያኑ ምትክ ተሰጥቶ ለመስጊዱ ግን ሳይሰጥ ቀርቶ የቆየ ነው። ስለዚህ የሚገባን ትክክለኛ የራሳችን የሆነ ሐቃችንን የተቀበልነው ሲሰራ ትንኮሳ አድርጎ የሚያስቡ ሰዎች ነበሩ። ስለዚህ ይሄንን ነገር ባነሱ ቁጥር ሙስሊም አትንኩት ነው የሚባለው። ከነካው ከተመታ እንደሚስማር እየጠነከረ የሚሄድ ማህበረሰብ ነውና ህዝቡ አንድ ቀን ጥሪ ተደርጎለት ይሄንን ግቢ ሞልቶና አጥለቅልቆ ሰግዷል። ይሄ በጣም ደስ የሚል ነገር ነው። ነገ ደግሞ ልክ እንደዚህ አጥለቅልቆ እንደሰገደው ሁሉ ተቋሙ ይገንባ ሲባል ሁሉም የራሱን አሻራ ሊያስቀምጥ ይገባል። ለምን አንድ ብሎኬት አትሆንም? እሷን በማበርከት እንደተባለው በአፍሪካ ደረጃ አንድ ተብሎ የሚጠቀስ ግዙፍ መስጂድ እንደዚሁም ደግሞ ተቋም እናደርጋለን ኢንሻአላህ። መጅሊሱ ደግሞ የጥናት ማዕከልም ሌላም ነገር ይሁን እየተባለ ነው። ሙዚየምም ሊኖረን ይገባል። ሙስሊም እኮ ኢትዮጵያ ውስጥ መጥቶ ከሌላ ዓለም የመጣ ሰው ኢትዮጵያ ሙስሊም ባህሉ፣ ቅርሱ፣ ወጉ ምንድነው ብሎ ሲጠይቅ የሚያየው ሙዚየም የለንም ከአላህ ይስጣቸው የቢላሉ ሀበሽ ከከፈቱት ውጪ። እሱም በዚህ ዓመት የተከፈተ ነው። ስለዚህ በመጅሊሱ የሚመራ መንግስት የሚያቀው ዓለም የሚያቀው እዚህ ሙዚየም ያስፈልገናል። እንደምትመለከቱት አጠገባችን አፍሪካ ህብረት ነው ያለው። አፍሪካ ህብረት በሚገርም ሁኔታ አብዛኛው መሪዎች ሙስሊሞች ናቸውና አልጄሪያ፣ ሞሮኮ፣ አልጀርስ ላይ ብዙ ሀገሮችን ብትጠሩ ሙስሊሞች ሊካሉ። እዚህ ግቢ ውስጥ እንደ ማንኛውም ነገር ምንጣፍ አንጥፈው መስገድ አይገባቸውም። ስለዚህ ለእነሱም የሚጠቅም ነው። ስለዚህ መንግስትም እኮ ወጪ አውጥቶ ሊያስገነባው የሚገባ ጉዳይ ነው። ነገር ግን እኛ አጅሩን ስለምንፈልግ የራሳችን አስተዋጽኦ እናበርክት ነው እንጂ ይሄ ጉዳይ የመንግስት ኃላፊነት ነው። ሙሉ ወጪ አውጥቶ ይሄንን መሬት መስጠት አይደለም። ይሄ የራሳችን የሆነ ቦታ ነው። እዚህ ቦታ ላይ መስጊድ መስራት መንግስት ወጪ በራሱ ወጪ መስጊዱን መገንባት የራሱን ኢሜጅ ከፍ ያደርግለታል። ለራሱ ሲል ሊሰራው ይገባል። ግን እኔ አጅሩን እፈልገዋለሁ። የወፍ ጎጆ የምታክል መስጊድ የገነባ አላህ በመስጊድ በጀነት መስጊድ ቤት ይገነባለታል ነው አይደል? ስለዚህ የወፍ ጎጆ የምታክለው አኮ ብሎኬት ናት። አንድ ብሎኬት አምጥተን የሚገርም የሚያስደምም አፍ የሚያስከፍት ሀገራችን የምትጠራበትን መስጊድ እንገነባለን። ሌላው ሳልጠቅስ የማላልፈው ነገር ኢትዮጵያውያን ሙስሊሞች ምን ያህል ሰላማዊ መሆናችን የሚያሳየን ነው። ኢትዮጵያ የምትፈልገው እንደዚህ ነው። ኢትዮጵያ እንደ ኢትዮጵያ የቀጠለችው በሙስሊሙ መቻል፣ በሙስሊሙ ሰላማዊነት ነው። ዛሬ አይተናል። እዚህ ቤተ ክርስቲያን አለ፣ እዚህ አፍሪካ ህብረት ትልልቅ ድርጅቶች አሉ። ተሰገደ፣ ይሄው ብትን በሰላም ገባን። እንዲህ አይነት ጨዋ ህዝብ ትፈልጋለች ሀገራችን እንደ ሀገር እንድትቀጥል። ሌሎችም እንደዚህ ጨዋ ሆኑ ለማለት ነው። አመሰግናለሁ። ቢስሚላህ ራህማን ራሂም ሱመ ሰላቱ ወሰላሙ አላ ሰይድ ሙርሰሊን ነቢይና ሙሐመድን ወአላ አሊሂ ወሰሃቢ አጅማኢን። ዛሬ ያለነው በአፍሪካ ህብረት ጎን ጋር በተሰጠን የእስላሚክ ትልቅ የሆነ ልዩ 30 ሺህ ካሬ ሜትር ላይ የጁምዓን ሰላት ሰግደን ጨርሰን ሰው እየተበተነ ያለው በዚህ ቦታ ላይ ተገኝቼ ይህንን ነገር እንዳስተላልፍና የተሰማኝን ነገር እንድገልጽ የጠቀሱልኝ ወንድሞች አሉና ያንን ነገር ለመናገር ያው እንደምታውቁት ሙስሊም በዋህዳ በአንድነት በፍቅር በሙሐባ በኢሽቅ ነው ነገሩ ማሳለፍ ያለበት። ምክንያቱም የኢትዮጵያ ሙስሊም ሁሌም ረህማ አለው፣ ፍቅር አለው፣ እዝነት አለው፣ ሙሐባ አለው። ይህን የመሰለ ትልቅ የሆነ ሂውጅ 30 ሺህ ካሬ ሜትር ተሰጥቶን እኛ እስከ ዛሬ ድረስ አለመስራታችን ያሳምመናል ውስጣችንን። ምክንያቱም ሰውን የማያመሰግን አላህን የማያመሰግንም። ያው ጠቅላይ ሚኒስትር ዶክተር አብይና ኢንጂነር ታከለ ኡማ ይህንን ቦታ ሲሰጡን እኛ እንድንሰራበትና አንድነታችንን ጠብቀን እምነቱን በደንብ አድርገን እንድናስተምር በማሰብ ነው። ለኢትዮጵያ እስላም ይሄ በቂ ነው ብዬ አይደለም።
ምክንያቱም እንደምታውቁት ቁጥሩ በጣም ብዙ የሆነ አስፋልት ሞልቶ እየሰገደ ያለ በቀን 5 ጊዜ ውስጥ የሚሰግድ ጀማዓ ነው ያለው። ይሄንን ነገር ባለን ነገር ላይ ቆም ነገር ሰርተን ሌሎችን በያግጣጫው አከባቢ ላይ በተለይ ደግሞ በቀደም ኮልፌ ቀብር ገብቼ ነበር። አራተኛ ዙር እየተቀበረ ነው ያለው እዚህ ኮልፌ መካነ መቃብር ላይ ማለት ነው። ቦታ የለንም። ይሄንን ነገሮችንም እንዲታሰብበትና በዚህ በተሰጠን ቦታ ላይ ደግሞ መልካም ስራ ሰርተን ታሪክ የሚያስታውሰውን አሻራ ለመጣል የሁላችንም እጅ መረባረብ አለበት። በሚሰጡን በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በዑለማና በቦርዱ አማካኝነት የሚካሄደውን ሁላ እየሰማን መልካም ስራ ሰርተን ማለፍ ነው ያለብን። ምክንያቱም እኛ ዛሬ አለን ነገ የለንም። من بنى لله مسجدا بنى الله له بيتا في الجنه لا الله بلو متن يغنبا سو الله دمو لسو بيت يغنبا لتاجلال بتلي الله بيت زنت على يمشاغر نو على غزيات وقت تشاغرالو زاري من نسراو مسجد بچكا ببولكيت بسيراميك بالمونيوم ليون يشلال نغيرن الله يمسرالن بيت دغمو منم ماتيريال بالتاوبك ليو بهونه نغر ما لا عين رات ولا اذن سمعت ولا خطر على قلب بشر بعين يجت يماوقو بلب دمو يهن اسبي ما يتاوقنا بجورو سمجت بما تاكو ماتيريال الله يمسرالن ادرا مسجد مسرات لاي مدرسه مسرات لاي خير سرا مسرات لاي نرباب اجرو كفتنيا نو ان الله زند وندموتشي والله خير سرا ني سرا سو الله يمزغبلتالنا بيبوتاو مرباب علبن ملو يزاري وندموتشاچن سبسب يسجدون هولا ايتاچوال يهو لا يسجدون حزب صلاتون سجدو شيخ عمر مفتي بدعاء اختموت نو يتبتنو هولاچنم يينن بوتا ليي يونه اوقات يالو باوقاتو غنزب يالو بغنزبو غيزي يالو بغيزيو ترى አርቦ ኢትዮጵያ እስላም የሚያስጠራ ልዩ ታሪካዊ ነገር ተሰርቶ በሐያታችን የሚያሳየን ነገር ለማድረግ ደግሞ የሁላችን ርብርብ ይጠይቃልና እንደ ወንድሞቼ በዱዓ እንዳትረሱኝ። በየቦታው የሚሰሩ ኸይር ስራዎች አሉ። በየቲሞች ጉዳይ ይሰራል፣ በመስጂድ ጉዳይ ይሰራል፣ በመድረሳ ጉዳይ ይሰራል። ማንኛውም ኸይር ስራ ላይ እጃችሁን ዘርጉ ነው ምንለው። መታችሁ በአይናችሁ አይታችሁ ብትሰሩት ኸይር ደስ ይለናል። አሊያ ግን ተወካይ ያላካችሁ ምን ደረሰ ምን ሆነ ያላችሁ ስታሳድጉት ነው ሁሉ ነገሩ የሚያድገው ነው። ባላችሁበት ቦታ በዱዓ እንዳትረሱን ወንድማችሁ الله الذي ألف بالإسلام بين قلوب المسلمين وجعل الدين رباطا متينا قويا بين المؤمنين وأمر بالاتحاد والتعاون ونهى عن التفرق في كتابه المبين قال تعالى واعتصموا بحبل الله جميعا ولا تفرقوا وهو أصدق القائلين أحمده وأشكره هدى من أراد لأقوم طريق وأستغفره وأشهد أن لا إله إلا الله مانع الهداية والتوفيق وأشهد أن سيدنا محمد رسول الله سيد الأولين سيد أولي التصديق اللهم صل وسلم على سيدنا محمد وآله وصحبه إلى يوم الدين أما بعد وعباد الله أوصيكم ونفسي أولا بتقوى الله تعالى وطاعته أيها الناس ما هذا التغافل والتفاضل والتكاسل والضعف والنفاق ما هذا التنازع والتشاحن والتفرق والتدابر وسوء الأخلاق ما هذا التباغض والتباغض والتحاسد والإحقاد والشقاق فاتحروا ولا تنازعوا فتفشلوا وتذهب ريحكم واصبروا إن الله مع الصابرين ما تفرقت كلمة قوم إلا وكان الفشل قائدا لهم ودليلا وما تقاسم اثنان إلا لقي كلاهما منا فيه غما عظيما